سلام تملكاتو تشاشن كون دناك وياتشون يزاري فروغراما تشن غريب باتو دار زوريا لا يونال بس تريه غا بس كل لاتشون غدو تشالو ندازيهم دغمو بسكايب انغدي هون لاتشن من مامار بتالن اناد قبتالن تاك امين اگر نوست بتالن بيه تمام منالو بمجمرا انغدي بسكايب غا بس كل لاتشون غدا لاستاو كاتشو كا نوروي اوسلو بسكايب ወይዘሮ አጥናፍ ብርሃኑ ሰርቲፋይድ ፋሚሊ ቴራፒስት ማለት የቤተሰብ አማካሪ ማለት ነው። በዚህ ስራ ላይ ለብዙ አመት ብዙ ልምድ ያላት ናትና አንቺ በእን ስላለችኝ ባክብሮት አንቺ ያልኩ ነው ቆይታችንን ቀጥለው ከወይዘሮ አጥናፍ ጋር በስቱዲዮ ደግሞ ባለተዳር እንግዶች ጋብዤላችኋለሁ። በመጀመሪያ ወይዘሮ ፋንቱ ደረጀ ከዛ ባለቤቷ አቶ ቴድሮስ ታደሰ እንኳን ደህና መጣችሁ። እነሱም ደግሞ እንግዲህ ከተዳር ጉዟቸው ከተመክሯቸው ያጫውቱናል ማለት ነው። እስቲ መጀመሪያ ወይዘሮ አጥናፍ ወዳንቺ ልምጣና ለመታወቂያ ያህል እንዳልኩት በዚህ ያዘ ፋሚሊ ቴራፒስት ለብዙ አመት የሰራሽበት ስራ ነው። ኖርዌይ ውስጥ ኦስሎ ውስጥ ያለሽበት አካባቢ ትንሽ ለየት ያለ ስራ የሚሰሩ አሉና እስቲ ስለዚህ አንደኛ ስለ ስራሽ ስለ ማንነትሽ ትንሽ ብታስተዋውቂ እንደስ ይለኛል። እሺ መጀመሪያ በዚህ ፕሮግራም ላይ እንደገኝ ስለጋበሽኝ ሄለን በጣም አመሰግናለሁኝ። እንግዲህ እኛ ስለራሴ ትንሽ እናገራለሁኝ። ያው አጥናፍ ብርሃኑ እባላለሁ። ኖርዌይ ሀገር ነው የምኖረው። የሶስት ልጆች እናት ነኝ። ሁለት ልጆች አሉ። የልጆች አሉኝ። በትዳር ደግሞ 47 አመት ያህል በትዳር አለን። አሁንም አለን ማለት ነው። ደስ ይላል በጣም። አዎ ከዛ በተረፈ እንግዲህ አዘ ፕሮካ ኢትዮጵያ ከወጣሁኝ በ1980 በአውሮፓ ቁጣጠር ነው። እንግዲህ ከዚህ በብዙ አገር ሄጃለሁኝ። የተለያየ አገሮችም ሰርቻለሁ አፍሪካ ውስጥ። ኖርዌይ አገር ግን በተለይ ያው ከ1985 ዓመተ ምህረት ጀምሬ ኖርዌይ አገር ሰርቻለሁ በተለያየ ስራ። ግን ባለፉት 15 አመት በጣም ፎከስ በማድረግ ወይም ትኩረት በመስጠት የቤተሰብ አማካሪ ሆኜ በኖርዌይ አገር በchild and youth and family affairs የሚባል የስቴት ኦፊስ አለ። በዛ ውስጥ ስሰራ ቆይቻለሁ። እዛም ደግሞ ትንሽ እዚህ ኖርዌይ አገር ከሌላው አገር ለየት የሚያደርገው ለቤተሰብ በጣም ትኩረት ይሰጣሉ። ወደ 52 ኦፊሶች አሉ በአገሩ በሙሉ። ኦስሎ ውስጥ 3 ትላልቅ የቤተሰብ አማካሪ ቢሮ ኦፊስ አለ። አንዱ ውስጥ ነው የምሰራው። በዚህ ኦፊስ ውስጥ የምንሰራው ስራ አንደኛ ባለትዳሮች የሆኑ ችግር ሲገጥማቸው አለመግባባት ሲፈጠር ይደውላሉ፣ ቀጠሮ ይወስዳሉ። በነፃ አንድ ሰዓት ብቻ አይደለም ችግራቸው እስከተፈታ ድረስ ቀጠሮ እየተሰጣቸው ምንም ነገር ሳይከፍሉ እርዳታ ማግኘት ይችላሉ። በሁለተኛ ደረጃ ደግሞ በልጆቻቸውም ችግር ሲኖራቸው ከቤተሰብ ከትልቅ ቤተሰብ ጋር ችግርም ሲኖር እንደዚሁ ደውለው እርዳታ ማግኘት ይችላሉ። በሶስተኛ ደረጃ ግን ያው እንግዲህ በትዳር መኖር ካቃታቸው ትምክርም ተሰጥቷቸው መኖር ያልቻሉ ሰዎች በተለይ ልጅ ካላቸው ከ16 አመት ልጅ ያለው ሰው በኖርዌይ አገር መፋታት ከፈለገ እኛ ቢሮ መምጣት አለበት። እኛ ቢሮ ሲመጡ ምንድነው እናደርገው? ስለተዳራቸው አይደለም እንጠይቃቸው። ግን እሺ እናንተ በትዳር መኖር አልፈልጋችሁም ልጆቹስ? አሁን ስለ ልጆቹ ነው የምንናገረው። ምክንያቱም ልጆቹ ሰዎች በሚለያዩበት ጊዜ ልጆቹ ናቸው ብዙ ጊዜ ችግር የሚገጥማቸውና ስለ ልጆቹ እንነጋገራለን። ልጆቹ ማን ቤት የት እንደሚቆይ ማን ቤት ነው የሚኖሩት እናት ጋር ከሆነ ከአባት ጋራ መቼ ነው የሚገናኙት የሚለውን ውል እናስገባቸዋለን። እንዲስማሙ እናረጋቸዋለን። ሜዲየት እናረጋለን ማለት ነው። ይሄ ነው። በዚህ ተጨማሪ የምናደርገው ምንድነው? ትምህርት እንሰጣለን ስለ ልጆች አስተዳደግ። በተለይ እኛ እንግዲህ ያው የኛ በስቴት ውስጥ ስለሆነ በተለይ በእያንዳንዱ ክፍል እንትን ምንድነው እንደኛ ሀገር ለምሳሌ ልበል በቀበሌዎች የሚሰሩት ሰዎች ከልጆች ጋር የሚሰሩትን እነሱን እናሰለጥናለን። በተለይ ደግሞ እነዚህ የተፋቱ ባልና ሚስቶች
እንዴት አድርገው ነው እስካሁን ድረስ ባልና ሚስት ሆነው ሲኖሩ ነበር እንዴት አድርገው ነው ደግሞ አባትና እናት መሆን የሚችሉት ከእንግዲህ ወዲያ የሚቀጥሉት በሚባል continue to be parents የሚባል ፕሮግራም አለ ለነሱም ሶስት ጊዜ እንደዚህ አብረው እንትን ላይ አብረው ሳይሆን ለየብቻ በግሩፕ በግሩፕ ለነሱ ትምህርት ይሰጣል ልጆቹ ደግሞ የተፋቱ ልጆች ወላጆቻቸው የተፋቱባቸው እነሱም ደግሞ ያው የስነ ልቦና ችግርም አንዳንዶች የሚገጥማቸው ስላሉ ለነሱም ደግሞ በግሩፕ በየድሚያቸው በየድሚያቸው እነሱም እንዲወያዩ የነሱም ግሩፕ ወርክ አለ ማለት ነው እንዴ እንዲህ አይነት ነገር በነፃ የሚሰጥበት ቢሮ ነው እንግዲህ ተሰራ የነበረው በጣም ጠቃሚ ስራ ነው ስለዚህ ሁሉ ወደ ኋላ ትንሽ ገባ ያልን ቆይታ እናደርጋለን እንነጋገራለን እንደው አሁን ትዳር ላይ ፎከስም ያደረግን ስለሆነ እንደው ስለ ቴክኒካሉ ስለ መክሩ ብናደርግም ደሞ ከተሞክሮ ደሞ ብዙ ሁላችንም ማደግ መማማር ከርስ በርሳችን እንችላለን በማለት ፋንትሽ ልሻለሁ ሺ ብለሽኛል ቀድም እና አሴ ቴድሮስ እናንተ ደሞ ወደ እናንተ ልምጣና እስቲ እንዴት እንደተዋወቃችሁ የትዳራችሁ አጀማመር እንዴት እንደሆነ አሁን እንግዲህ ወደ 23 አመት በትዳር ቆይታችኋልና እስቲ ትንሽ እንተዋወቃችሁ ማለት ነው ቴዲ ካንተ ልጀምር Thank you for invitations ለተደረገልን አመሰግናለን እኛ የዛሬ 23 አመት አካባቢ ከጓደኛዬ ጋር ራት ልበላ ወጥቼ እሷን አየኋት ከዛች የማናት ቆንጆ አልክ አዎ መጣች ጓደኛዬን ሰላም አለቻት እኔን ጨበጠችኝ እንግዲህ በደንብ አጥብቄ ይዣታለሁ ማለት ነው እንደዚህ ነው የተጀመረው እሺ ከዛ ተዋወቅን እና few months later እንግዲህ ከዛ ተገናኘን በሷ ደግሞ ያለውን ትንገርሽ አሁን ታሪኩ እንዴት ነው እንደዚህ ነው እንዳየሽ ተዋወቀሽ እጅሽን ጨበጠሽ ከዛ አንድ ላይ ሆናችሁ that's it እንደመጣው ሬስቶራንት ውስጥ ሰራ ነበር ከኢትዮጵያ እንደመጣሽ እሺ ዳውንስቴር እና አፕስቴር ያለው ሬስቶራንት ነበርና ልክ ደረጃ ወርጄ ታች ሳይ ፍለፊት ላይ ያለው ከጓደኛው ጋር ፍለፊት ቁጭ ብሏልና ሳየው ልክ ሳየው በጣም ደነገጥኩ አንድ በውስጤ መጣበቀው የነበረው ሰው ያገኘሁት ያክል በጣም ደነገጥኩ አየሁትና ሄጄ ጓደኛውን ስለማቃት ሷን ሰላም ስል ሱም ጨብጨው አለፍኩ ከዛ ስመለስ አፕስቴር አብሮኝ ለሚሰሩ ልጆች የማገባውን ሰው አየሁት አልኳቸው ሂጂ ዋው ደስ ይላል በጣም ለብዙዎች ላይሆን ይችላል እኔ ግን በደንብ አወቅኩት you knew right በጣም ደስ ይላል right there ልቤ ሲደነግጥ ልክ መፈልገኝ ነበረው ሰው ከዛ ስንት ጊዜ ፈጀባችሁ ታዲያ እንደዚህ ወድነ ዊክ ታይም ተመልሶ መጥቶ በኔ ዴ ኦፍ ቀን አንተም ስለዚህም ልብ ደንግጦ ነበር ማለት ነው የእግዚአብሔር አጋጣሚ በጣም ደስ ይላል ሰራው ልጅ ነው ስልክ ቁጥሯን ስጭኝ እንዲህ አይነት ልጅ ሲላት ነግሬያቸው ስለነበር ስላወቁ ቤት ደወለችልኝ ልስጠወስት ላይ ስጭው አልኳት እሺ ከወሽ ደወለልኝ ከዛ በዛ ተጀመረ እንግዲህ ከዛ ከስምንት ወር በኋላ ስምንት ወር አልቆየንም እሺ ስመጣ ስምንት ወሬ ነው ኦ ስምንት ወር ኦኬ ቀርታ ወዲያውኑ ዴት መደራረግ ጀመረ ፎር 3 መንዝ ከዛ በኋላ መለያየት ስላልቻልን አብረን መኖር ጀመራችሁ ጀመረ እሺ ለሶስት ወር እስቲ እሺ ከዛ ተጋመት አብረን ኖርን ከዛ ኢንጌጅመንት ሪንግ ሰጠኝ እሺ ወሰንን ማለት ነው ለመጋባት ደስ ይላል በጣም ማጠቅላላ አሁን 23ኛ አመታችንን ልንይዝ ነው በጋብቻ ግን በትውውቅ ጋራ 24 አመት ከ 3 ወር አካባቢ ሆነ ከነቀኗ ከነታ አስተውሻታለሁ ደስ ይላል በጣም የሁለት ልጆች አሏችሁ አይደለ እስቲ ልጆቻችሁን ንገሩኝ ስለ ልጆቻችሁ እግዚአብሔር ረድቶን እንግዲህ ሴት ልጃችን 18 አመቷ ነው ወንዶ ልጃችን 12 ነው ሴቷ ሄልዳና ትባላለች ወንዶ ልጃችን ነታኒኤል ይባላል እግዚአብሔር ረድቶን they are beautiful ደስ ያለኝ እኔ እናንተን አንድ ለመጋበዝም ሐሳብ በጣም ሲመጣ አንዶ ሰው ይሄ እግዚአብሔር ያደረገው ነገር ነው ብዬ አስባለሁ ምክንያቱም
ከራሳችሁ ትዳር ውጭ እናንተ ለትዳር ያላችሁ አስተሳሰብ በጣም ጠንካራ ነው። ከራሳችሁ አልፋችሁ የምትመክሩ ሰዎች ናችሁ በዚህ ደረጃና በጣም ደስ ብሎኛል። ብዙ ሰው እንደዚህ ቴሌቪዥን ላይ ሲቀርብ አንዳንዴ ትንሽ እንዴት ትዳር ምናምን አመለካከት ሊኖር ይችላል፣ ግን እንደዚህ ካልተነጋገርንና እንደዚህ ሐሳብ ካልተለዋወጥን እድገት አንዳንዴ ላይ መጣ ይችላልና ደስ ይለኛል ፈቃደኛ ሆናችሁ ወደዚህ ስለመጣችሁ። እስቲ ጊዜው በጣም እንደዚህ ጥሩ ነገር እንደው ደስ የሚል ነገር ስናወራ ጊዜው በጣም ፍጥን ይያል ያልቃል። አጠራለች ረፍት ወስደን ስንመለስ ደግሞ ስለዋናው ሐሳባችን ስለ ትዳር ጉዞ ላይ ያለው እና እንመለከታለን። ረፍት ወስደን እንመለሳለን። ተመልካቾቻችን እንግዲህ ካፍታ ቆይታችን ተመልሰናል። ዛሬ ቆይታችን በትዳር ላይ ነው። በስቱዲዮአችን ያሉት እንግዶቻችን ወይዘሮ ፋንቱና አቶ ቴድሮስ ባለቤቷ ቴድሮስ ነው። በስካይፕ ደግሞ ወይዘሮ አጥናፍ ወደ አንቺ ልምጣ። ብዙ ጊዜ ትዳር ሲጀመር አንዳንድ ያልተስተካከሉ አመለካከቶች ይኖሩናል። ሚስኮንሰፕሽን የምንላቸው ነገሮች ወይም ያልጠበቅናቸው ነገሮች ወይም እንደው ከባህልም ሊሆን ይችላል ከቤተሰብም ሊሆን ይችላል አንዳንድ ያልተስተካከሉ አመለካከቶች ኖረውን ትዳር ልንጀምር እንችላለን። እና እነዚህ ምንድናቸው ብለሽ ታያለሽ አንቺ? ሰዎች መቼስ ጥበቃ አለው ወደ ትዳር በሚገቡበት ጊዜ ከጥበቃችን የተነሳ ያልሆነ ነገር እንጠብቃለን። ያልሆነ ነገር ምክንያቱም ከምናየው ነገር ነው። ለምሳሌ አሁን ፊልም ሰዎች ያሉ እዛ ፊልም የሚሰሩት ሰዎች ተከፍሏቸው ስራቸው እንደሆነ አይገባቸውም እና እውነተኛ ፍቅር ይመስላቸዋል። ያንን ሲያዩ የሌላውን ትዳር ሲያዩ በእነሱ ቤት ብቻ ችግር እንዳለ ብለው ይቆጥራሉ። ወይም የኛ ትዳር በቃ ምንም አንድ ጊዜ አንዲት ልጅ ቀድመ ጋብቻ እየሰጠሁኝ ሳማክር በቃ እኛ በጭራሽ እንዲህ አይነት ነገር አይገጥመንም ትለኛለች። እንዴ ቆይ አሁንም አንዳንድ ነገር ምሳሌዎች ስሰጥ ውኛት ያጥናፍ እኛ እንደዚህ አይነት ነገር አይገጥመንም ትለኛለች። ኋላ ምን አልኳት፣ እባክሽን አሁን መንግስተ ሰማያት ከወዛ ውረጅ እና መሬት ላይ ሆነ እንነጋገር አለ አይደል ለምታስበው እሷ ሌላ በቃ እኛ ፍቅረኞች ነን እና ይሄ አጋጥመንም በቃ እኛ የተለየነን ከነዛ የተለየነን ችግር ከሚገጥማቸው እኛ በጣም እንዋደዳለን ብለው ነው። ያቺው ሴት ካገባች በኋላ በጣም በትዳሯ ችግር ገጥሟት በጣም በቃ ካሰበችው የበለጠ ሆኖ ከስንት ዓመት በኋላ ፈልጋኝ ሌላ አገር ነው ያለችው። ያለሁበት አገር ደውላ ይቅርታ አድርግልኝ ሳላውቅ ነው እኛ የተለየን መስሎኝ ነበር አልገባኝም። እና ሰዎች ከሚጠብቁት ከሚያዩት ነገር ወይም እነሱ በቃ የነሱ ፍቅር በፍቅር ስለተነደፉ የነሱ ይመስላቸዋል እና ከሚያዩት ከራሳቸው ነገር እንደዚህ አይነት ነገር ይገጥማቸዋል። በተለይ እንግዲህ ከሰው ከቴሌቪዥን ወይም ከነሱ ከራሳቸው ጥበቃ እኛ የተለየነን ብለው በመቁጠራቸው እንደዚህ አይነት ነገር ሊሆን ይችላል። ግን እውነታዊነቱ እንደሱ አይደለም፣ ችግር ይገጥማል። ልክ ነው። እስቲ ቴዲ ወደ እናንተ ልምጣና ትዳር ስትጀምሩና ጉዟችሁ አሁን በዚህ በአመታት በምታዩቸው የጠበቃችሁት ነገርና ያጋጠማችሁ ነገር እናንተስ አንድ አይነት ነው? እንዴት ነው? እስቲ ተናገሪ። በፍቅር የተጀመረ ትዳር ነው። ስንገባበትም ደግሞ አንዳችን ሁለታችንም ከተለያየ ባክግራውንድ ከተለያየ አስተዳደግ የመጣንንና አንድ ላይ ስንያያዝ የተለየ ነገር እንዳለን አውቀን ልዩነታችንን አውቀን እኔ ጋር ያለውን ድካም እሱ እየደገፈ እሱ ጋር ያለውን ድካም እኔ እየደገፍኩ ነው የምንኖረው እና ከጠበቅነው በላይ የሆነ ነገር አላጋጠመኝም። እስካሁንም ያየሁት ነገር የለም። ሶ ከባድ ነገር አጋጠመን። ከዚህ ነው ፐርፌክት ትዳር የለም አይደለ? ከባድ ነገር አጋጥሞን ያልጠበቅነው ያላችሁት መቼ ነው? ልጅ ከመጣ በኋላ ነው ወይስ እንዴት ነው? ልጅ ሲመጣ አጀስት መታረግ ነገር አለ።
ኢኖ ድሮ ትንሽ አልጋ ላይ አብረንተኛ ነበር ትልቁ አልጋ ያለ እንግዳ ክፍል ሄደን አብረንተኛል ምክንያቱም it's smaller and now we can squeeze each other ግን ልጆች ሲመጡ አጀስት አረጋለሽ ግን no matter what መጀመሪያ አስዋለች ከልጆቹ በፊት you know tadar is between husband and wife gabcha milo kaswa ga bcha no እና ያ የመጀመሪያ gift ሆኖ ከዛ የሚቀጥለው ልጆች ናቸው ከዛ ደግሞ የፋሚሊ እንትን አለ surrounding እና ሁሉ ጊዜ አንዳችን አንዳችንን ካውንስል ያደረግን መጽሐፍ እንትን መጽሐፍ ቅዱስ ላይ ብረት ብረትን ይስላል ይላል ያ ምንድነው እኔ ጋር የሌለው እሷ ጋር አለ እሷ ጋር የሌለው እኔ ጋር አለ So we bring that together. Hardship of Manila Nagar, I got them and I yell. I don't think so. I'm not sure if I'm going to go to the same person. I'm going to go to the same person. I'm going to go to the same person. ለምሳሌ እንዲተኙ በፈለገበት ሰዓት ሳይተኙ ካገኛቸው ምን ማረግሽ ነው ለምን አልተኙ ምስካሁን ለምን ይሄ አልተደረገም በሚል ነገር ትንሽ ተነጋግረን ሊሆን ይችላል እንጂ ከዛ ያለፈ ነገር ልጆች ስለመጡ ህይወታችን ላይ ያመጣው ነገር የለም ለምን የእግዚአብሔር ቃል ምን ይላል ልጆች የእግዚአብሔር ስጦታዎች ናቸው ይላል እና እንደ ስጦታ እንደመሆናቸው መጠን በዛው ነው የምንኖረው እንጂ በርደን ሊሆኑ አይችሉም ወይ ተዳሩ ላይ ለውጥ ሊያመጡ አይችሉም የመጀመሪያ ያሰመርነው ነገር ምንድነው መጀመሪያ ከእግዚአብሔር ቀጥሎ ቤታችን ውስጥ ያለ ነገር በኔ በራሴ ባሌ ነው የመጀመሪያውን ቦታ የሚይዘው ከልጅ በፊት ልጆችም እሱን ልክ እንደ ስብከት እየተሰበካቸው ነው የሚያድጉት እስካሁን የሚያቆታል መጀመሪያ ባሏን ነው የምትወደው ይላሉ ያ የተሰመረ መስመር ነው እና ስለዚህ ልጅ መጥቶ ፍቅሩ ወደ ልጆች ሄዶ የባሌን ፍቅር ቀንሰው ለውጥ ሊያመጡ አይችሉም የመጀመሪያ ቦታ የሱ ቦታ ነው ስለዚህ ለልጆች የሚሆን ፍቅር እዚህ ጋር አለ ለባሌ ደግሞ የሚሆን ፍቅር እዚህ ጋር አለ በትክክል አሃ እኔም ልጆቼን እንመላቸው ሚስቴን አታናዱ ምክንያቱም እሷን ነው መጀመሪያ ማቃት አሃ And at the end of the day demo nessu timirte yetachon cerso siwatu she is my partner in life aha and ihenen understand that go no you know and bigabachu selezi divide and conquer inya bet yellem ያ እትያጥናፍ ወዳንቺ በመጣ አሁን ይሄ ብዙ ትዳር ላይ ላናየው እንችላለን ያሁን ልጆች ከወለድኩኝ በኋላ የነበርኩት ሴትና አሁን ልጆች ከወለድኩ በኋላ የሆንኩት ሴት አኩል አይደለም ከባሌም ጋር ያለን ግንኙነት በልጆቻችን በፊትና ከዛ በኋላ ያለው አንድ ነገር አይደለም ይሄ እንግዲህ ሁላችንም በትዳር ላይ ይዘናቸው የምንመጣቸው ባህሪዎች አሉ ጥሩም መጥፎም ባህሪዎች አሉ አይደለ እነዛ ትዳራችንን በጣም የሚጎዳው የፍቅር ምሳሌ ሊሆን ይችላል እንጂ በአብዛኛው ትዳር ላይ ቀድም እንደሰጠሽን ምሳሌ ሰዎች ብዙ ጊዜ በመስማማት ብቻ የሚያደርጉት ነገር አለ ይሄ ይጣላሉ ለማለት ሳይሆን just በየቀኑ happen የሚያደርጉ ነገሮች ናቸውና እስቲ መጥፎ ባህሪዎች አንዳንድ ይዘዋቸው የሚመጡት ምንድናቸው ብለሽ አየሽዋል ግጭት አይኖርም ማለት አይደለም ምላስና ጥርስም ይጋጫል ይባላል ግን ዋናው እንዴት ነው የምንፈታው ነው ችግሩ ዋናው ነገሩ እና ብዙ ጊዜ ሰዎች በትዳር ችግር የሚገጥማቸው ምንድን ነው አንደኛ ቀደም ትንሽ ጠቀስ አድርገሽዋል እኔም ጠቀስሻዋለሁ ጥበቃ ነው ኤክስፔክቴሽናችን ምንድን ነው ኤክስፔክቴሽን አሁን ለምሳሌ እየሰጠሁ መሄድ ፈልጋለሁኝ አንድ ሰው ባልና ሚስቶች ሳማክራቸው ነበርና ያቋቸው ምንድነው እስቲ ሚስት በታደርግላት ደስ የሚያሰኛት ነገር ምንድነው አልኩት እኔ እሷ ደስ የሚያሰኛት ቤት ባጥብ እንትን ምግብ ሰራ እንዲህ ባደርግ በቃ በጣም ሚስቴ ደስ ይላታል አለ ነው አልኩት አው ይሄ ነው የሚያስደስታት ብለህ ታስባለህ አው የሷ ጥበቃ ይሄ ነው አው እሷን ደሞ ጠየቅኳት አንቺስ ባልሽ ምን ቢያደርግልሽ ነው ደስተኛ የምትሆኚው አልኳት እኔ ደስ የምሰኘው ባሌ ሻይ አፍልተን ወይ ቡና አፍልተን እኔና እሱ ብቻ ቁጭ ብለን ሻማ አብርተን እኔና እሱ ቁጭ ብለን ቡና እየጠጣን ሻማችንን እያበራን አብረን በቃ ብናወራ ይሄ ነው እኔ ደስ የሚያሰኘኝ እንጂ ምግብ ቢሰራልኝ
بيت بيت بلين عيدلهم إن أهون يسوع تبقى أونا يش عندنا يوم ديت نو تني ميلو تبقى على صوت نجار من نجار فلقة بس لا تبقى عندنا تبقى أشرن بالنا مستوش من نجار على بن مكنياتهم نبي عيدلهم يعني يوم من الدم يفلقة أهون النزي صوت الصو يستستات على بلو ميلو نجار سيسارة صوت الدستم والجزئ عندي إيه هو اللي يعرف ركوي إن ديت نو من اللي هون تاريلا نسو جن يسوان تبقى على مولا ما عندني تبقى أشين من نجر ولا تاني تبقى أشين ده مو رياليستيك على مولا اللي بتقوله تاوي هنا لما سالي سويو وات مسرات كالشالة وات سراب التلو لا يسرع يشلا النات بقى أنا على مولا جن هي سويه وات كمسرات ليلا من ليلا نجر مسرات يشلا بيت مول ولا يشلا بيت ما تبي يشلا سهان ما تبي يشلا الله رل اون تبقى اون تاوي مهون على البيت بس وستني على رجالك مو تبقى عشان بن نجار بس كذي اندو زملو ركش اندو شيبي هون تبقى مارا جل بنا من دو الله رل من دونه هن فلقة له نه هن نادر قلني سايحون اندو طب هون تي يالو تدارني ميجا እንግዲህ አንድ አንድ ባህሪ ዘን መጣን ምንለው ለምሳሌ አንድ አንድ ወጣት ወይ ነው ትዳር ከመግባቱ በፊት ከጓደኞቹ ጋር ብዙ ጊዜ የሚያጠፋ ሰው ሊሆን ይችላል ኖ ከቤተሰብ ጋር ከጓደኞቹ ጋር በመጠጣትም በመውጣትም ደስ የሚለውን ነገር የሚያረግ ይሆን ይችላል ሴትም እንደዚሁ በራሷ የምትወዳቸው ጊዜ የምታሳልፍባቸው ነገሮች አሉ እነዛ ሲመጡ ነው አንዳንድ እንደሰማሁት አንዳንድ ትዳር ቦታ እንዳዩት ከሆነ ያ ባህሪ ስቲል እየቀጠለ ነው ትዳር ውስጥ እና ልክ አንድ ሲሆኑ ግን አንዳንድ ዋጋ መከፈል ያለበት ነገር አለ እና ስለዚህ ምን ታልሽ እኔ ራሴን አውቃይ ነው የገባችው እንዴት አሁን ተቀየርትለኛለች የሚባባል ሁኔታ አለ ስለዛ ምን ታልሽ تدار مجلس قلال አይደለም ሁለት ሰዎች በአንድ ትዳር ላይ በሚገቡበት ጊዜ ለመለወጥ ፈቃደኞች ሆኑ መሆን አለባቸው ህይወታቸውን ከዛ ሰው ጋራ ያንን ሰው ደስ ለማሰኘት ለምሳሌ እኔን ደስ የሚያሰኝን ነገር ብቻ ሳይሆን እሱ ያድርግልኝ ብቻ ሳይሆን እኔ ስለሷ ምን ላድርግላት ምን ባደርግላት ነው ደስ የምትሰኘው እሷም ደግሞ ምን ባደርግለት ነው ደስ የሚሰኘው ብለው መተሳሰብ አለባቸው ልክ ነው ብዙዎች አሉ አሁን እንደዚህ የሚቀጥሉ በቃ እንደፈለኩት መሆን ይችላልው መታሰር አልፈልግም የሚሉ ለትዳራቸው ቀደም ብለዋል እንግዲህ ሌሎች እንግዶቻችንና ፕራዮሪቲ ያስፈልጋል ቀደም ተከተላችን ማወቅ አለበት ወደ ትዳር ሰው ከገባ በኋላ ለትዳሩ ቀድሚያ መስጠት አለበት ካለበለዚያ እንደ ድሮ ቀጥላለው ካለ አይሆንም አይሆንም ወደ ትዳር በሚገባበት ጊዜ give and take ነው የትዳር ጉዳይ እንጂ እኔ ለራሴ ኖራለሁ ንዱሮ እንደምኖረው ታውቀኛለች ምን አዲስ ነገር ተፈጠረ ማለት አይደለም ስትገባ አብራውን ልትኖር አብረው ቅድ ሊያወጡ አብረው በህይወት ሊከፋፈሉ አብረው ሊረዳዱ ነው እንጂ እርስ በርሳቸው እንዲሁ በየድሮ በሚሄዱበት መሄድ አይደለምና ምን ላድርግ ብሎ ለታ አድርጌ ነው እንት ዳር ማዳበር የምችለው ብሎ ኤፈርት ማድረግ መሆን አለበት ይላል ያሰብኩት አንድ ጥያቄ መጠየቅ የፈለኩት ምንድነው ትዳር የተመለከት ነው ነውኛ ወደ ቤታችን እናመጣው ወደ ትዳራችን እናመጣው አይደለ እኔ በራሴ ይዤ የመጣሁት ነገር አለ ባለቤቴ በራሴ ይዞት የመጣ ነገር አለ እንደዚሁ ለእናንተም በየገምታለሁ እና ከቤተሰባችሁ ላይ ተማራችሁት ይሄን ጥሩ የትዳር አያያዝ ወይስ እንዴት ነው ቴዲዮ እናንተ እንዴት ነው አንድ ማለትም ፈሪ እኔ መጣሁት ከፈረሰ ትዳር ነው እና ልጅ ሆኜ 8 አመት እናትና አባቴ ተለያይተው በሁለቱም ሳይድ ኖር ያለው አባቴም ጋር ኖር ያለው እናቴም ጋር ነው እና እኔ ወደፊት ሳገባ ምንድነው እኔ የምፈልገው የሚል እንትና ነበር አዎ በልጅነት አዎ እና አሜን ለሰው ሼር ያረኩት ሳይሆን ከህይወት እንትን የወሰድኩት ከዛ ከማየው እና ምንድነው ማረገው እናቴ በጣም ሃርድ ወርኪንግ ነበረች እና እስከ መጨረሻ አላገባች እናቴ እና ምን አይነት ባል ነው መሆን እንፈልገው ጥም ትልቅ ሰው ነበሩ ማለት ነው እናት እና አሁን ኦኬ ናቸው ኦኬ ደስ ይላቸዋል ማን ነው ስማቸው አስናቀች ወይዘሮ አስናቀች እሺ
I want to stop it. So. Ah. Mm. Yeah, continuity banya hiwat ndainor. I have to give and I have to receive as much. እኔ ሞር መስጠት ነው ፈልጋው እሷ ደግሞ ሞር መስጠት ትፈልጋለች እና ያ ነው እኛን ኢንተርትዋይን አርገን እንድንኖር ያደረገን አጥራ ያለሽ ደግሞ እረፍት ወስደን እንመለሳለን ከኛ ጋር አቆዩ መልካቾቻችን እንግዲህ ካፍታ ቆይታችን ተመልሰናል ወይዘሮ አጥናፍ ወዳንቺ ልምጣ ብዙውን ጊዜ ትዳር ላይ ከባልና ሚስቱ በላይ የባህል ተጽኖ አለ የቤተሰብ ተጽኖ አለ ትዳርን አንዳንድ ጊዜ በማያስፈልግ ሁኔታ ወይም በማይሆን ሁኔታ በመሃላቸው ክፍተት የሚፈጥሩ የውጭ ነገሮች አሉ እና ይሄንን سنመለከት በተለይ you know በሀገራችን ወደ ሀገራችን ትዳር سنመጣ በባህል ለወንድ ኤክስፔክት የሚደረገው ነገሮች አሉ ሴቶች ደግሞ ተሆናለች የሚባል ነገር አለ አንደኛ ካልቸሩ እንዴት አድርጎ ነው ትዳርን ኢንፍሉዌንስ የሚያደርገው እሱንስ እንዴት አድርገን መወጣት እንችላለን እንበልና ከዛ ደግሞ ስለቤተሰብ ለውጭ ቤተሰብ ያለው ተጽዕኖ ደግሞ እንነጋገራለን እስቲ ከዛ ብጀምርልኝ እንግዲህ እኛ በሀገራችን ጥሩም የኛ ባህል ጥሩ ባህልም አለ አንዳንዱ ደግሞ ተጽኖ በትዳር ላይ ተጽኖ የሚያመጣ ባህል አለ የድሮ ዘመዶቻችን ተቀብለውት በጣም ሲኖሩ ነበር አሁን ግን በባህላችን ተጽኖ የሚያመጣው ነገር ምንድነው የቤተሰብ ጉዳይ ቤተሰብ የወንድ ቤተሰብ ወይም የሴት ቤተሰብ ብዙ ጊዜ እንግዲህ ከመጡ ምንም የወንድ ቤተሰብ መጥቶ ቤት ውስጥ በሚመጣበት ጊዜ ችግር ይፈጠራል በባልና በሚስት መካከል አንዳንድ ችግር ይፈጠራሉ የገንዘብ ጉዳይ ደግሞ እንደዚህ አይነት ችግርም ይፈጥራሉ ያው እንግዲህ ችግር እኛ በአገራችን እዚህ ውጭ ስንኖር ቤተሰቦቻችን የመርዳት ኃላፊነት አለብን እዚህ እንኳን ገንዘብ አለ እዛ አገር ቤት ደግሞ ዘመድ ብቻ ሳይሆን የሚያውቅ እንኳን የሰፈር ምናልባት ካንድ ክፍለ ሀገር ወደ ካንድ ሀገር ወደ ክፍለ ሀገር ወደ አዲስ አበባ የመጣ ካለ እዛ ከባቢ ያለው ሁሉ የሚያውቁ ሁሉ መጥቶ እርዳኝ ይላል እንደዚህ እንደነዚህ አይነት ነገሮች ተጽኖ ያመጣሉ በትዳር ውስጥ በያ አስባለሁ ሀገር ቤት ውስጥ በተለይ የቤተሰብ ጉዳይ እንግዲህ ይሄ በደንብ ሊመከረበት የሚገባ ነው ብዬ ነው የምለው በተለይ ቀደም ተከተል ብለናል ሰውየው ለምሳሌ በሚያገባበት ጊዜ እናት እህት ጣልቃ ከገቡ ትዳርን በጣም ያውካሉ ብዬ አስባለሁ እና ይሄኛው እናትም በቦታዋ እናት ናት ሚስት በቦታዋ ሚስት ናት እና ባልየው ይሄንን በጣም አስተውሎ እናቱንም በቦታዋ ሚስቱንም በሚስትነት በቤቷ ኃላፊነቷን እንድትወጣ ቢደረግ መልካም ይመስለኛል ተመልካቾቻችን ካላኩልን ጥያቄዎች ውስጥ አንዱ ነው በኔ ትዳር ውስጥ 3 ነን ያለ ነው ባለቤቴ እኔና እናቱ ስለ ኑሮዬ ስለ ትራያያ ስለ ልጆች አስተዳደግ ስለ ሁሉም አስተያየት አላትና ሁሌ ዝም ልበል ወይስ ባሌን ምን ላድርገው ላይ ላከችልን ጥያቄ አለ ይሄ ምን ትያለሽ ስለዚህ ይሄ ትክክል አይደለም ልጅቷ ለበል ሴትየዋ ትዳሯ ነው የመጀመሪያ ነገር በቤቷ እሷ ናት ኃላፊ እንጂ እናትየዋ ኃላፊነት የላቸው እሷ ናት የቤቷ ኃላፊ እናትየዋ እዛ ቤት በሚመጡበት ጊዜ
እንግዳም ከሆኑ እንደንግዳ ሆነው ተስተናግደው በመከባበር እሷንም በሰውነቷ መከበር አለባት በባልጃቸው ምስትነት መከበር አለባት እሳቸው በልጃቸው እናትነት መከበር አለባቸው ተከባብሮ ካልኖሩ በስተቀር እሳቸው አለቃ ሆነው እሷን ይሄን አድርጊ ካሉ በጣም ትቸገራለች አንደኛ እሳቸው የእሳቸው አስተሳሰብ የእሳቸው ስለትዳር ያላቸው አመለካከትና የሷ የተለየ ነው እና በቤቷ እኔ እንደሚመስለኝ የባልየው ጥፋት ነው ብዬ ነው የምለው ባልየው ሚስቱን መከላከል አለበት እናቱንም መውደድ አለበት ግን እናቴ ይወድሻለሁ ግን በትዳሬ እንድትገቢ አልፈልግም በዚህ ቤት ዋና ኃላፊዋ ሚስቴ ናት አንቺ ግን እንግዳ ነሽ እንደናትነትሽ ተከብረሽ ትኖር ያለሽ እንጂ በትዳሬ ውስጥ አልቃ እየገባሽ ትዳሬ እንድታውቂ አልፈልግም ብሎ መናገር አለበት ሴንሲቲቭ መሆን የለበትም እሱ ነው መከላከል ያለበት ብዬ ነው የምለውና እቺ ሴትም ደስተኛ ሆና ለመኖር ከባሏ ጋራ በግልጽ ለብቻ ወስዳ ለበግልጽ መንገር አለበት በፍቅር ነው ግን መንገር ያለባት አንዳንድ ይሄ እንግዲህ ደግሞ ከናት ውጭም ደግሞ የወንድምና እህት ጉዳይ አለ እኔ አሁን ከቶቼና ኮንድሞቼ ጋር በጣም ቅርብ ነኝ እና አንዳንድ ሳይታሰብ ትዳር ውስጥም እንደው የነሱ የትዳራችን ውሳኔ ውስጥም እንዳይገቡ አንዳንድ ጊዜ በዚህ ሰው ሊቸገር ይችላል በወንድምና እህት ጋር በጣም ቅርበት ያለው ሰው እንዴት ነው የሱንስ ሪሌሽንሺፕ ብትመለከችልን አይ ቲንክ ይሄን ባውንደሪ ማበጀት ያለባቸው ባልና ሚስቶቹ ናቸው በኔ ሰውየው ለምሳሌ አሁን የሱ ወንድም የሱ እህት እዛ ቤት ውስጥ መጥተው ጣልቃ እየገቡ ትዳራቸውን የሚያውቁ ከሆነ ሰውየው እነሱን አስቆም አለበት እሷም ደግሞ የሷ ዘመዶች ደግሞ አሉ በሴትም በኩል እየመጡ ለሴትየዋ አንተ ጥላሃት እየሄድክ ነው አንተ እንዲህ እያደረክ ነው ይያሉ ሰውየውንም ጣልቃ እየገቡ የሚሉ አጋጥሞኛል እና እነሱም መሰብሰብ አለባቸው እነሱ ወንድምና እህት ናቸው እንጂ አንደኛ ዳኞች አይደሉ ሁለተኛ ካውንስለሮች አይደሉ እነዚህን ሰዎች ሊረዳቸው የሚችል ሌላ ሰው ነው እንጂ እነሱ ጣልቃ እየገቡ ወገናዊነት እንትን ይያሉ ትዳሩን ያፈርሱታል እንጂ አይጠቅሙትም ብዬ አስባለሁ ፋንትሽ ወደ አንቺ ልምጣና አንዳንዴ ወጣቶችን ትዳር ከመጀመራቸው በፊት የምንመክራቸው ነገሮች አሉ ቤታችንን አምጥተን የምናወራቸው ነገሮች አሉ ያልሽኝ ነበርና አንዳንድ እንደምሳሌ የምታሳዩአቸው ነገሮች አሉ ስለዛ ስቲቭ ትነግሪኝ ትንሽ ኦኬ እኛ ለትዳራችን የጠቀመን አሁንም እህታችን ስትናገር እንደነበረው የመረዳዳት ችሎታችን ነው አንደኛው ከእግዚአብሔር ቀጥሎ ለምንድነው የሚሰራው ስራ ወጥ መስራት ባይችል ስጎ መስራት ይችላል የፈረንጅ ምግብ መስራት ይችላል ያበሻ ምግብ ባይችል እኔ ደግሞ ያበሻውን ፓርት ከቨር አረጋለሁና የሁለታችን ፓርት የተለያየ ሆኖ ለኑሯችን የሚጠቅም ነገር ከሁለታችን አለና ሴት ብቻ ይሰራዋል ብሎ በኢትዮጵያዊነት ወኔ የተቀመጡ ነገሮች አሉ ለምሳሌ ሽንኩርት መክተፍ ሴት ብቻ እንዳለባት ተብሎ የተወጣ ነገር የለም ግን እንደዛ ስለሚታሰብ የኔ ባለቤት ግን ሽንኩርትም ይከትፋል ምንም ነገር ውስጥ ኢንቮልቭ ያደርጋልና አሁን ሊጋቡ ያሉ ልጆች ስናስብ መሳንጋብዛለን ተነጋግረን ቤት ይመጣሉ የዛን ሰዓት እኔ ምንም ነገር አልሰራም ቁጭ ነው ምለው ከነሱ ጋር ጫውታቸዋለሁ ምግብ ያቀርባል ያነሳል ቃውን ያጥባል ቡና ያፈላል የሚሰራ ስራ ጠቅላላ ያወራን እኛንም ኢንተርቴን ያደረገ ተሴም ታይም ስራውን ይሰራል እሺ በዛ መንገድ ወጣቶቹ ሊጋቡ ያሉት የመጡት ቁጭ ብለው ያያል ያ ወንድ ጎንበስሎ መሬት የወደቀ ነገር ካላ ጎንብሶ ይወለውላል ምን ይላልና ይመለከታል እየተጫወተም ያ ልጅ ለካ ወደ ትዳር ስገባ ይሄን ነገር ማረግ አለብኝ የሚል ነገር እንዲይዝ በሱ ዘዴ እንጠቀማለን ብዙ ጊዜ ቲያጥና ወዳንቺ ስመጣ አንድ ነገር አሁን ለምሳሌ ትዳር በትራሉ ወጣቶች you know ልጅ ከመምጣቱ በፊትና ልጅ ከመጣ በኋላ ያለው ኑሯቸው በጣም የተለያየ ነው እንደው ቀድም ትንሽ ፋንትሽና ቴዲ ጠቅሰውት ነበር አንቺ መጀመሪያ ነሽ እሱ መጀመሪያ ያልነሽ ተባብለው ነው የነሱ ትዳራቸውን የሚገፉት ያሉት ግን ላብዛኛው ጊዜ ሴቶች ትንባል እንደው ከተፈጥሮም ጋር የተያዘ ነገር ነው ልክ ልጅ ስወልድ በቃ ልጄ ልቤን ነው የሚወስደው
እና you know ሐሳባችን ኑራችን ሁሉ ነገር በቃ ወደ ልጁ ይሄድና አንዳንዴ እርስ በርሳችን ሳናስበው ክፍተት በመሐላችን ልንፈጥር እንችላለንና ስለዚህ ያለሽ አስተሳሰብ እንደው ከመትመክራቸውም ሰዎች ያየሽው ነገር ጨምረሽ እንደምሳሌ ብትነግሪን ብዙ ሰዎች ይሄንን ኮምፕሌን ያረጋሉ ምንሉት ምንድነው ልጅ ካገኘን በኋላ እሷም ሲመጣ ለኔ አቴንሽን አይሰጠኝም ወደ ልጁ ነው ቀጥታም ሄደው እሱም ደግሞ እኔ ስመጣ ብዙ ጊዜ ከልጅ ጋር ነው ሆናም ተመተለውና እኔን ረስተኛለች የሚሉ አሉ። እንዴ አይነት ነገር ኮመን ነው። ምክንያቱም እንዳልሽው የኛ ያው በቃ አዲስ ህይወት ነው ልጅ ሲመጣ ልጅ እንክብካቤ የሚፈልጋል ጥንቃቄ የሚፈልጋልና ድሮም አይደረግ ነገር ነው እየተደረገ ያለው። ግን ምንድነው መደረግ ያለበት? አይ ቲንክ በግልጽ ሁለቱ መነጋገር አለባቸው። አሁን እንግዲህ ሶስተኛ በተለይ ልጅ እንግዲህ ሊመጣ ሲል ሶስተኛ ልጅ እየመጣ ነው። ሌላም እንትን አንደኛ ልጅ ሶስተኛ ሰው እየመጣ ነው በመካከላችን። ምን እናድርግ እንዴት ነው ብለው መነጋገር አለባቸው። ለምሳሌ ልጁንም እኩል አሁን አንዳንድ ኢቭን አንዳንዶች አይ አንተ አትችልም ልጅ እኔ ነኝ የሚይዘው ብለው ከአባትየውም ይከለክሉም አሉ አንዳንዶች። እና አንዳንድ አባቶች በጣም ወድየ ባሳቸው በጣም እያዘኑ እኛ ቢሮ የመጡ አሉ። ነጮችም በከተለያየ ሀገርም የመጡ እና ምንድነው ማድረግ ያለባቸው በየመለው ምንድነው አሁን ልጅ ይመጣል። ልጅ ሲመጣ እንዴት አድርገን ነው ተነምንለው ጊዜ ልጁን ልጅ በሚያዝበት ጊዜ አንድ ጊዜ እሱ ይዛል ሌላ ጊዜ እሷ ምግብና ምን ሰራለች እሱ ደግሞ ይረዳዳሉ። ልጅ ከተኛ በኋላ ደግሞ ልጁን አስተኝተው የነሱን እራሳቸውንም ሪሌሽንሺፓቸው መርሳት የለባቸውም። ብዙ ጊዜ የሚሆነው ነገር ምንድነው ሰዎች ልጁ ላይ ብቻ ልጆች ላይ ትኩረት ያደርጉና ወላጆች ብቻ ይሆናሉ ባልና ሚስት መሆናቸው ነው ይረሱታል። እና ይሄ በጣም ሊታሰብበት የሚገባ ነው። ወላጆችም ናቸው ባልና ሚስቶችም ናቸው። አጠራልሽ ደግሞ ራፍት ወስደን እንመለሳለን ከኛ ጋር አቆዩ። ተመልካቾቻችን እንግዲህ ካፍታ ቆይታችን ተመልሰናልና ወይዘሮ አጥናፍ ወዳንቺ ልምጣ። ቅድም ግጭትን በተመለከተ መጨመር የምፈልገው ነገር አለ ያልሽኝ አለ እስቲ እሱን እድልስጥሽና ስለ ኢንቲመሲ ደሞ ትንሽ እናወራለን። በተለይ ሰዎች ዋናው ግጭት በሚኖርበት ጊዜ እንዴት አድርገው ምንድነው ግጭትን የሚያባብስ አለ በተለይ ተግባቦትን የሚያባብሱ ነገሮች አሉ። እነሱ መጠንቀቅ በጣም አስፈላጊ ነገር ነው። አራት ነገሮች መናገር ፈልጋለሁ እሱን በሚመለከት። አንደኛው ሰዎች በሚወያዩበት ጊዜ ችግር የሚፈጠር ነገር ምንድነው? በቃ አንዱ ትንሽ ቃል ሲናገር ሌላው ሲጨምር ውይይቱ ንግግሩ ሲባባስ በለው በጣም በቃ አንዱ ሲናገር ሌላው ይጮሃል በቃ ይቆጣል ምን ይላል ይወራጫል። እንደዛ በሚሆንበት ጊዜ ኮሙኒኬሽኑ ወይም ተግባቦቱ ሊቀጥል አይችልም እና ይሄ ትልቅ ችግር ይፈጥራል በትዳር መካከል ማለት ነው። በሁለተኛ ደረጃ ሌላ ችግር የሚፈጥሩ ነገሮች ምንድነው? በተለይ አንዱ ማጣጣል በቃ አላደለ ሌላው ዝቅ አንተ ብሎ ደሞ ወንድ አንቺም ብሎ ሴት እናትሽም እንደዚህ አይደለችም እህትሽም እንደዛም ታረጋ አይደለችም በቃ አለ አይደለም። አሁን ከራስዋ ከባልና ሚስቶች አልፎ ወደ ቤተሰብ ሁሉ ይሄዳል። ከመስመር የሚያስወጡ ነገሮች ይሄ ሁለተኛው ነገር ነው። በሶስተኛ ደረጃ ደግሞ ሌላውን በቃ ኔጌቲቭ ሌላው በሚናገረው ለምሳሌ ልበል ባልና ሚስት ሳህን ያጠቡ ኳስ ቴሌቪዥን ክፍት ይሆናል ኳስ ጨዋታ ይመጣል በቃ የሚፈልገው ቲም ሊሆን ይችላል ወይ ባክሽን በቃ ይሄንን ላቆየ እንቆይና በኋላ ትንሽ የኳስ እንይና በኋላ ተመልሰን እንመጣለን ይላል። እሷ ምን ትላለች በውስጧ ስለማይወደኝኮ አሁን ቀድሚያ ቆየ ሰጠለ ኳስ እኮ ነው ከኔ ጋር እዚህ ቆሞ እንዳያወራ ሳህን ኔጌቲቭ በቃ አለ አይደለ የሆነ ያልሆነ ነገር ማሰብ በቃ በኩርፊያ
በቁጣ ጥሩ በመሄድ በቃ ንግግር ሲጀመር ባክሽን እኔ መናገር አልፈልግም ብሎ ኮቱን ይዞ በሩን ዘግቶ ሲሄድ እንደገናም ደግሞ አይ እኔ መናገር አልፈልግም ብላ ሄዳ አልጋ ውስጥ ገብታ ጥቅልል ስትል በቃ አላለ ምንም ንግግር መናገር ሳይቻል እንዴ ላሁኑ ግዜ አራቱ ነገሮች ተግባቦትን የሚያበላሹና የሚያኮላሹ ባለትዳሩ ሊጠነቀቁባቸው የሚገቡ ነገሮች ናቸው ብየላለሁ። እንግዲህ እነዚህን እንዴት እናቆማለን የሚለው ሌላ ነገር። ኦኬ። አንዳንድ ግዜ ትዳር ላይ ይሄ intimacy ይሄ በጣም የሆነ ቅርርብ የሆነ relationship በብዙ ተጽኖ ምክንያት you know ክፍተት ቀድም እንዳልነው ሊመጣ ይችላል እና እነዚህን ነገሮች ታዲያ ለማጥበቅ ማለት you know በፊት በፍቅር ደረጃ እንደው court ሲዳረጉ when they were dating ያኔ መጀመሪያ ላይ በቃ አብሮ የሚያሳልፏቸው ጊዜዎች ሻይ በመጠጣትም ቡና አብረንም በማሳለፍ ወይም ደግሞ ከዛም አልፎ ደግሞ ትዳር ከመጀመራቸው ያነበረው ያ ሀት የሆነ በጣም ቅርርብ you know ሴክስም ቢሆን የግብረ ስጋ ግንኙነት intimacy ነገር አንዳንዴ በብዙ ነገሮች ክፍተት ይመጣል። ስለሱ ምን ትያለሽ እትያጣፍ? ልጅ በሚመጣበት ጊዜ በቃ የሰውነት ለውጥ አለ። ሴቷ ይተወፍሪ ሆናል። ሆርሞንም የሆርሞን ጉዳይ አለ። ማስፈልጋት ጉዳይ ሊኖር ይችላል። ባልየው አንዳንድ ጊዜ ወንዶችም ከብዙ ነገር በተለይ ይሄ ኢንቲሜሲ ከሆነ ነገር ይገለላሉ። አንዳንዱ በቃ እንደገና ልጅ ወለድ ይሆናል ገና ይሄን ልጅ ሳናሳድግ ብሎ የሚፈራም ሊኖር ይችላልና ይሄ የበለጠ ወደ ላይ የለያያቸው ነው የሚሄደው። ስለዚህ እንዳልሹ አንድ ሶስት ነገሮች ማድረግ አለባቸው። አንደኛ በግልጽ ያሉበትን ሁኔታ መነጋገር አለባቸው። ምስትየውን ብትሆን ባልየው የጎደለ ነገር እንዳለ ያውቃሉ ሁለቱ ይታወቃሉ። እና ይሄን ነገር እንዴት እንፍታው ብለው ማለት አለባቸው። በሁለተኛ ደረጃ ደግሞ እንትን እነሱ ሁለቱ ሌላ ሰው ለምሳሌ ልጅም የሚይዝላቸው ሰው ፈልገው ሁለቱ ብቻቸውን ሄደው ድሮ ወጣቶች ሆነው የሚሄዱበት ቦታ የሚበሉት የሚጠጡት ተገባብዘው የሚበሉበት ቦታ እንደዛ አይነት ቦታ ቢሄዱ እረፍት ያለበት ቦታ እረፍት ወስደው ድሮ እንደሚያደርጉት ነገር ለማድረግ ቢሞክሩ ያለውን ግን ችግሩን ደግሞ በግልጽ መነጋገር ይጠቅማል ይላለሁ። ፋንታሽና ቴዲ ወደናንተ ለምጣ ድንጋሞች ናችሁ ብላችሁኛል ደስ ይላል በጣም እሱ ነገር አይደል። እንዴት ነው ሃሪ ኬፐር ሃት እንደዚህ በፍቅር ተቀመጥን የምትሉት እሱ ያለበት ይመስለኛል እስቲ ምን ትላላችሁ በዛ ላይ? Marriage is seasonal. ተዳር ወቅታዊ ነው። የልጆች ጊዜ አለ የሃኒሙን ጊዜ አለ ባልና ሚስት የሚያሳልፉት። ልጆች ደግሞ ከመጡ በኋላ በልጆች ለልጆች የምታሳልፊው ሳክሪፋይስ የምታደርጊ ታይም አለ። ያ ጊዜ ከ marriage ላይ የሚወስደው ነገር የለም። ምክንያቱም በሁለታችሁ መሃል አንደርስታንዲንግ አለ። ልጅ አለ ለልጆቻችሁ ሳክሪፋይ እናደርጋለን ለልጆቻችን ጊዜያችንን መስጠት አለብን። እኛ ባለንበት ሀገር ራሳችንን የምንሰራው ስለዚህ ጊዜ እየተፈራረቀን ምንሰራቸው ስራዎች አሉ። ከዛ ደግሞ ልጆቹ በሚያድጉበት አሁን እኛ ምን የተመለስንበት ቦታ ከመጀመሪያ በጓደኝነት የተጀመረ ስለሆነ ያ እዛ ፓርት ላይ ዲዳክት ያረጋው ነገር የለም ከዛ ላይ የቀነሰው ነገር የለም። እና ወደ እንደውም ሞር ያጠጋጋን አይ ኬር ፎር ዘ ኪድስ አይ ኬር ፎር ሄር አዝ ዌል። እና በሜሪጅ ውስጥ ሪስፔክት አቴክስ አላት መከባበር የሚለው በጣም ትልቅ ቦታ አለው። ትየ እንዳለችው ጮክ ብሎ የመናገር ምናምን እንነጋገራለን ግን ከተነጋገርን በኋላ within ልጆቻችን ሁሉ ይደነግጣሉ። within 5 minutes እንነጋገርና ስንጨርስ ተመልሰን እናወራለን እና ልጆቹ ምናምን አሁን ስትነጋገሩና yeah that was our conversation እንነጋገራለን definitely issues አሉ in our life ልጆች አሉ ስራ አለ እና እንነጋገራለን ግን ያ ምን እንነጋገረው ነገር አንዳችንን ካንዳችን አያጣላንም። ምረው በጣም መፈልገው በተለይ ውጪ ላለ ነው ኢትዮጵያ ላሉት ሳይሆን በውጭ ሀገር ላለ ነው ያለ ረዳት ልጆች ለምናሳድግ ፋሚሊዎች ሴት ልጅ በማሳደግና በመጠበቅ ትደክምና ለባሏ የሚጠበቅባትን ነገር ላለማድረግ ትወሰናለች። ያ እንዳይሆን
ቀደም ላይ ሹ ኢንተሚሲ ብለሽ ላነሳሹ ነጥብ እኛን ይረዳን ለመናገር ብዬ ነው። በዚህ ላይ ይጣቀማል ብዬ የምለው እኔ ልጆቼ ለማሳደግ እቤት ነው ያለሁት። ትልቁ ይረዳን ቀኑ ሙሉ ከልጆቼ ጋር ቡልም ሰዓት አለኝ የራሴ ሰዓትና ማታ ግን ለባሌ እንዴት ሆኜ እንደምጠብቀው አውቃለሁ። ምንድነው ሻወሪን ወስዳለሁ ሁሉ ጊዜ ከማንም የተማርኩት አይደለም ሽቶ መጠቀም ማታ ሰዓት ነው። ዋው ደስ ይላል። ታጥቤ ስጨርስ ቢጃማ ይለብሽ ባሌ ይመጣል ብለሽ ተሽታሽ ታረጋለሽ። በቃ ዳስ ማይ ላይፍ ሽቶ ተቀብቼ ልጅ እንደውም ማሚ ለምንድነው ሽቶሽን የምትጨርሹ ማታ ማታ ተለይናል። አሁን ግን ስለአወቀችው ተተዋልኝ ጥያቄ ነበር አትጻል ይያለችና ተቀብቼ ለባሌ ፕሌዘንት ሆኜ እጠብቀዋለሁ። ለምንድነው በስራ ደክሞ ነው የሚመጣው። ብዙ ጊዜ ጥፋት ያየሁት በዚህ በውጭ ዓለም ላይ ሴቶች ከልጆቻቸው ጋር ይደክሙና ለባል የሚገባውን ነገር ለማድረግ ኦሬዲ ሰውነታቸው ደክሟል። ያ እንዳይሆን ግን ለባል ደግሞ የሚፈልግባትን ማድረግ እንዳለባት ተዘጋጅታ መጠበቅ አለባት ብዬ ነው ማስበው። እኔ ራሴ የጠቀመኝ ነገር ይሄ ነው። ለዚህ ለበስት የምትወራሽ ነው። ቤታችን በቃ ቅዱስ ሆኖ መጠበቅ አለበት። ያ በ ዴቲንግ ጊዜ የነበረው ነገር መቀነስ የለበትም። It's not only for him. እኔስ ለሁለታችንም የሚጠቅም ነገር ነው። ጥረት ታረጋለሽ ማለት ነው። አንተም ለሷ የምታረጋው ጥረት ምን ነው ታዲያ? አሃ I get ready to like እኔ ምን አለ መሰለሽ ሰው ብዙ ፋሚሊ ልጆች ላይ ይለፉና ልጆች ከሄዱ በኋላ they have nothing in common መጨረሻ ላይ በቃ ምንም ነገር የላቸውም። distance alone የኖሩት ልጆቻቸው ብለው ነው የኖሩት እና መጨረሻ ላይ they have nothing in common። እኛ ጋር ግን አንዳንድ ጊዜ ቁርስ ቴብል ላይ ቁጭ ብለን ቁርስ እየበላን ልጆቹ ትምርት ቤት ሄደው ቁርስ እየበላን ሳንነሳ ልጆቹ ይመጣሉ ከትምርት ቤት። ሳሃኑም ቁጭ ብሏል። አሜን አምናክሪ እና ቁጭ ብሎ ያወራን እየተጫወተን ብዙ ነገር እየተነጋገርን ልጆቹ ከትምርት ቤት ይመጣሉ እና ያ ይረዳናል። በጣም ደስ ይላል። እንግዲህ እንደው ሐሳባችንን እየጠቃለልን ስለመጣን ስለሆነ ነውና ከኦዲየንስ የቀረበልን ተመልካቾቻችን አንዴ ላኩልን ጥያቄ አለ። ይሄ እንግዲህ ወይዘሮ አጥናፍ ወዳንቺ ላምጣው ብዬ ነው እንደው ከመጠቅለላችን በፊት ሁሉ ትዳር እንደዚህ አማራ አይደለም፣ ሁሉ ትዳር እንደዚህ የተሳካለት አይደለም እና አንዳንድ በተለያየ ምክንያት ፍቺ ሊመጣ ይችላልና ስለ you know ፍቺ በጣም ቤተሰባችንን ልጆቻችንን እየጎዳ ብዙ እንደዚህ አይነት አለና ስለሱ እስቲ አንድ ምክር ስጡን ያለ አንድ ተመልካች ስለነበረ ፍቺን እንዴት አድርገን ሃንድል ማድረግ እንዳለብን። አዎ በጣም ሰፊ ጉዳይ ነው፣ ግን አንቺ ካየሽ ትንሽ ይሄንን ፖይንት ልስጣችሁልሽ ብትነግሪኝ በዛ ብናጠቃልለው ደስ ይለኛል። ልክ ነው። ግን እኔ ከዛ በፊት በተለኛ ውጭ ምን ኖር ሰዎች ትንሽ እውነታዊ የሆነ ነገር ደግሞ መናገር አለብን ብየላለሁኝ። ቤት ውስጥ ላለች ሴት እና ባሏ ውጭ ለሚሰራ ቀላል ሊሆን ይችላል፣ ግን አብዛኛዎቹ ሴቶች ውጭም ቤትም ነው የሚሰሩትና እንዲህ ቀላል አይደለም እና ባላንስ የሆነ ነገር ሁለቱ መነጋገር አለባቸው። ቤቱ ሁልጊዜ ባሏን ማስደሰት ሴት ውጭም ደክማ ነው የምትመጣው፣ ቤትም ደክማ ነው ትደክማለች እና እዛ ላይ ባልና ሚስቶች መነጋገር ያስፈልጋል። እናንተ እድለኞች ናችሁ፣ አንቺ ቤት ውስጥ ከሆነ ስለምትሆኚ ብዙ ነገር ለማድረግ ችለሻል እና ጥሩ ነው የእናንተ። ግን ደግሞ ብዙ ጊዜ ሴቶች ውጭም እየሰሩ ቤትም እየሰሩ ነው የሚመጡት እና ብዙ ጊዜ ደብል ነገር ነው ሴቶች የሚሰሩት። በተለይ ውጪ ሴት ማለት ለሴቶች ባርነት ማለት ነው። ለእኛ ሰራተኛ የለም የሚረዳን የለም እና ብዙ ጊዜ ለሴቶች ቻሌንጅ የሚሆነው ውጪ ያለነው ሴቶች ብዙ ችግር በትዳር ላይ የሚገጥመው በተለይ ወንድየው ካረዳ ችግር ይገጥማል። እሺ አሁን ወደ ፍቺ ልምጣ። ልክ ነው። ፍቺ መቼስ የፍቺ ጉዳይ ሁለት ነገሮች አሉ። አንደኛው በተለይ ፍቺው የተካሄደበት ጉዳይ እንዴት እንደሆነ ወሳኝ ነው። በፍቺው ሁለቱ ባልና ሚስቶች ካልተስማሙ በኋላም እንትኑ የሚቀጥለው በጣም አስቸጋሪ ይሆናል። ለምሳሌ ልበል፣ ባልየው መፍታት ካልፈለገ ሚስትየዋ መፍታት ከፈለገች በዛ ከመጀመሪያው ግጭት ካለ ልጆችም በሚኖሩበት ጊዜ እየቀጠለ ግጭቱ እየቀጠለ ይሄዳል። በሁለተኛ ደረጃ ፍቺው በምን አይነት ሁኔታ ነው የተካሄደው? ለምሳሌ አንዱ ሌላ ሰው ወዶ ነው ወይ ፍቺው የሄደው?
ይሄም ደግሞ በተለይ ከፍቺ በኋላ ያለው ነገር በጣም ያበላሽዋል ግንኙነት ወይ ወንድየው እንደሱ ካረገ ሴትየዋ ልጆቿን ትይዛለች በቃ ታይም ትላለች ልጆቹ ስቃይ ውስጥ ነው የሚገቡት ይሄ በጣም እኔ ለተፋቱ በተለይ ልጆች ላሏቸው ለተፋቱ ሰዎች ምክር የመመክረው ቢኖር ባካችሁ እናንተ አብራችሁ መኖር ካልቻላችሁ ተለያይታችኋል ግን ልጆቹን እስቲ አስቡ ልጆቹ አላለ ለልጆቹ የተሻለ ነገር ምንድነው ብላችሁ ታስባላችሁ ወደው አልመጡ ልጆቹ ሁለት እናትና አባት ናቸው ሁለቱ ልጆቹን ያመጣቸው ልጆች በፈቃደኝነት አልመጡ አሁን ሲዋደዱም ልጆች አይደሉም የሚወሰኑት አሁንም ሲለያዩ ልጆች አይደሉም የሚወሰኑት ከዚህ የተነሳ ወላጆች ለልጆቻቸው ማሰብ አለባቸው እሽኛ ሳልተስማሙ አሁን ቀድሚያ ለልጆቻችን ምስጥ ምንድነው ለልጆች የሚሻለው ትምርት ቤት የትኛው ይሻላቸዋል እንዴት አድርገ ነው እነሱን ትምርት ቤት ጥሩ እንዲሄዱ መናደርገው ማጋ ይሁኑ የት ነው የሚሻላቸው እናታቸው ጋር ቢሆኑ ነው የሚሻለው ወይስ አባታቸው ጋር ቢሆኑ አባት ጋር ቢሆኑ ወይ እናት ጋር ቢሆኑ መቼ ነው ያኛውን ሰው የሚያገኙት ልጆቹን ደስ የሚያሰኘው ነገር ምንድነው ብለው ወላጆች ማሰብ አለባቸው እንደው አደራላቸዋለሁ ባካችሁ ልጆቹ አይሰቃዩ ምክንያቱም ልጆች የኔ ጥፋት ይሆናል እኮ እናትና አባቴ የተለያዩት ብለው ብዙዎች የሚሰቃዩዋል ምክንያቱም አያቁማ ነገሩም አልተነገራቸውም ወይም ደግሞ ችግራችሁን እናንተ ለራሳችሁ ያዙት አንደኛው አባትን ልጆች ፊት አለመክሰስ አባትም እናትን ልጆች ፊት አለመክሰስ ምክንያቱም እነዚህ ልጆች ሁለቱን እናትና አባትን የሚወዱ ናቸው እና የሚወደውን ሰው አሁን እኔ የምወደውን ሰው ቢነካብኝ እናቴን አባቴን ቢሰድብብኝ ስለሷ መጥፎ ነገር ቢናገር እኔን አይጠቅመኝም ይጎዳኛል እንጂ ይሄንን በማሰብ ወላጆች ጥንቃቄ እንዲያደርጉ አደራላለሁ ብያስባለሁ እሺ በጣም አመሰግናለሁ እንዳልኩት ይሄ ያጥናፍ በጣም ሰፊ ጉዳይ ነው ወይ ወደፊት በደም ሰፋ አድርገን እንነጋገርበታለን ብያምናለሁ እንግዲህ ሰዓት ከሰዓት ጉዳይ ነው እንጂ ብዙ ደስ የሚል ነገርና ካምናረገው ነገር አለ እንግዲህ ግዜሽን ወስደሽ ከኛ ጋራ ከውቀትሽ ከስራሽ ስላካፈልሽን በጣም አርግ ያመሰግንሻለሁ እንደዚሁም ደግሞ ፋንትሽና ቴዲ በጣም አርግ ያመሰግናችኋለሁ ይሄ ራሳችሁን ስላካፈላችሁ ስለህይወታችሁ ስለጉዟችሁ ከኛ ጋራ ቆይታ ማማረጋችሁ በጣም ደስ ብሎኛል አመሰግናለሁ እሺ እናመሰግናለን ኦኬ ተመልካቾቻችን እንግዲህ እንዳልኳችሁ ይሄ ትዳር በጣም ሰፊ ነገር ነው እኔ በትዳር ውስጥ 15 አመት አለሁኝ በጣም ምን ያህል ትዳር ማለት የቤተሰብ ብቻ መሰረት ሳይሆን የሀገር መሰረት ነውና በጣም ደስ የሚል ነገር ነው ሁላችንም መንከባከብ እንደው መጠበቅ ያለብን ነገር ነው ቤተሰብም ቢሆን ትዳርን ሰፖርት ማድረግ ነው ያለበት ባልና ሚስትን ሰፖርት ነው ማድረግ መደገፍ ነው ያለበት እና ችግር አይመጣም ማለት አይደለም ለችግሩ መፍትሄ መፈለግና ችግሩን መወጣት ማለት ነውና ይሄ ፕሮግራማችን እንግዲህ ስለ ትዳር ከዚህ ሰፋ እንዳለ ወደፊት በሄለን ሾ ሌላ ፕሮግራሞችም ያዘጋጀንላችሁ እንደምንቀርብ ነው ቃል ገባለሁኝ እንግዲህ ትዳርን እንጠብቅ ማለት ነው የዛሬ ፕሮግራማችን እንግዲህ በዚህ ላይ ያበቃል በሚቀጥለው ሳምንት እስከምንገናኝ ደና ቆዩልኝ